ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለርጉዝ እህት የከሰራሁት 6 አይነት የጾም በየአይነቱ አገልግል 3ቱን ምስር ወጥ፣ ጥቅል ጎመን በካሮትና ፎሶሊያ በካሮት ጥብስ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩን ሄድ። ቪዲዮውን አይታችሁ ላይክ፣ ኮሜንት እና ሼር በማድረግ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናችኋለሁ። ድጋፋችሁ አብሮነታችሁ ሁሌም የማይለየኝ አመሰግናለሁ። ለምስር ኩክ ወጡ ድስት ጥጃ አዘጋጅቻለሁ። ሩብ ኩባያ ዘይት አደርግና 3 ሽንኩርቶችንም ፈጭቼ አዘጋጅቻለሁ። ሽንኩርቱን አስገብቼ አቁላለዋለሁ። ሽንኩርቱን አቁላለቻለሁ። 2 የሾርባ ማንኪያ በርበሬ አስገብቼ አብሬ አቁላላቻለሁ። በርበሬው እንዳይቃጠልብኝ ትንሽ ውሃ ጠብ አድርጌ አቁላለዋለሁ። ውሃ ጠብ ያደረኩ ቁሌቱን በደንብ አቁላለዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። አንድ የሾርባ ማንኪያ አብሮት ተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ለምስር ወጡ በቂ ነው ያልኩትን ጨው ጨምራለሁ። ቁሌቱን ውሃ ጠብ ያደረኩ ቆንጆ አድርጌ አቁላልቻለሁ። 2 ኩባያ ምስር ክክ አጥብ ያዘጋጅቻለሁ። ምስር ክኩን አስገባና አብሬ አቁላላቻለሁ። አንድ ሻይ ማንኪያ መከለሻ ቅመም አስገባለሁ። ምስር ወጡን ለአገልግል እንዲመች አድርጌ ቀጠን አድርጌ ነው የምሰራው። በጣም ቆንጆ የማያቃጥል ዘይትና ቅመም የሚያልበዛበት ምርጥ የምስር ክክ ወጥ አሰራር ነው። አልጫ ጥቅል ጎመን በካሮቱን ወደ መስራቱ ሄዳለሁ። አነስ ያለ ጥቅል ጎመን ያዘጋጀሁት በስሱና ቀጠን ቀጠን አድርጌ ከተፈ አጥብ ያዘጋጀዋለሁ። የምጠቀመው ካሮት ሽሬድድ ካሮት ነው ወይም በቀጫጭ ነው የተከታተፉት። ለሰላጣ ምን ተጠቀመው ነው ማደርገው። ጥቅል ጎመንና ካሮቱን ለመስሪያ ድስት ጥጃ አዘጋጅቻለሁ። ሩብ ኩባያ ማይሞላ ዘይት አደርጋለሁ። አንድ ትልቅ ሽንኩርት በቁመቱ ከተፈ አዘጋጅቻለሁ። ሽንኩርቱን አስገባና አቁላለዋለሁ። ش
ሽንኩርቱን በዘይቱ በደንብ አቁላልቻለሁ። አንድ የሻይ ማንኪያ እርድ አስገባና ደግሞ አብሬ አቁላላቻለሁ። ካሮቱን ሽሬድድ ካሮት ነው የምጠቀመው። አነስ ያለውን ለሰላጣ መንጠቀመው ነው ማደርገው። አጥብ ያዘጋጀቻለሁ። ካሮቱን አስገብቻ አቁላላቻለሁ። በቂ ነው ያልኩትን ጨው ጨምራለሁ። አንድ የሻይ ማንኪያ ቁንዶ በርበሬ። ካሮቱ ከሽንኩርቱና ዘይቱ ጋር ቆንጆ ሆኖ ተቆላልቷል። ሸታው ራሱ ልዩ ነው የሆነው። አጥብ ያዘጋጀሁትን ጥቅል ጎመን አስገብቼ ደግሞ አብሬ ያቆላላው አበስላቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። አልጫ ጥቅል ጎመን በካሮቱን ቆንጆ አድርጌ በዚህ መልኩ አብስዬ ጨርሻለሁ። በመጨረሻም አንድ ቃሪያ በቁመቱ ከትፍ ያዘጋጅቻለሁ። ቃሪያውን አስገብቼ ከእሳት አወጣዋለሁ። ለዚህ ቪዲዮ ሶስተኛውን እና የመጨረሻውን ፎሶሊያ በካሮት ጥብስ ሰራለሁ። ፎሶሊያውን ከመጥበሴ በፊት አጥቤ አድርቅ ያዘጋጀዋለሁ። ፎሶሊያውን ካጠብኩት በኋላ እንደዚህ ፎጣ ላይ ዘርር አድርጌ አድርቀዋለሁ። ድስት ውስጥ አንድ ኩባያ ዘይት አድርጌ ከፎሶሊያው የተወሰነውን አድርጌ ጠብሻ በስለዋለሁ። ፎሶሊያውን ቆንጆ አድርጌ ጠብሻለሁ። እያወጣው ፔፐር ታውል ላይ አድርጓለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። የካሮቱንም ተመሳሳይ አድርጌ ጠብሻ በስላቸዋለሁ። ካሮቶቹንም ፍቄና
ቀጠን ቀጠን አድርጌ ከትፍ ያዘጋጀቻቸዋለሁ። ካሮቶቹን አስገብቼ ጠብሳቸዋለሁ። ካሮቶቹን ቆንጆ አድርጌ ጠብሻቸዋለሁ። ካሮቶቹንም እያወጣው ፔፐር ታውል ላይ አድርጋቸዋለሁ። ዘይቱ ብዙ ስለሆነ የተወሰነውን ከድስቱ ቀንሻን ስጬ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ሽንኩርቱን አስገብቼ አቁላለዋለሁ። ሽንኩርቱን በዘይቱ አቁላልቻለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባና አብሮ አቁላላቸዋለሁ። ሽንኩርቶቹን ቆንጆ አድርጌ አቁላልቼ ጥብስ አድርጌያቸዋለሁ። ጠብሼ አዘጋጀሁትን ፎሶላና ካሮት አስገባና አብሬ ትንሽ አገልበጥ ገልበጥ ያደረኩ አቁላላቸዋለሁ። ለፎሶላና ካሮቱ በቂ ነው ያልኩትን ጨውና ቁንዶ በርበሬ ጨምራለሁ። በመጨረሻም አንድ ቃሪያ ሰንጠቅ ሰንጠቅ አድርጌ አዘጋጀቻለሁ። ቃሪያውን አስገብቼ ከእሳት አወጣዋለሁ። በጣም ቆንጆ ለርጉዝ የተዘጋጀ የጾም በየአይነቱ በርበሬ ዘይት ቀመምም ያልበዛበት ምርጥ አሰራር ነው። ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።